ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬም እንደተለመደው እንግዲህ በሌላ ክፍል በሌላ ቱቶሪያል ተገናኝተናል። በዛሬው ቱቶሪያላችን ደግሞ ስለ ጃቫ ፖሊሞርፊዝም እናያለን ማለት ነው። ፖሊሞርፊዝም እንግዲህ አንዱ የኦብጀክት ኦሪየንትድ ፕሮግራሚንግ ኮንሰፕት ነው ማለት ነው። ፖሊሞርፊዝም ከዴፊኒሽኑ ስንነሳ እንግዲህ ፖሊ እና ሞርፊዝም የሚባሉ ሁለት ወርዶች ኮምባይን አድርገው የፈጠሩት ወርድ ነው ማለት ነው። ፖሊ ማለት ሜኒ ወይም ብዙ ማለት ነው። ሞርፊዝም የምንለው ደግሞ ፎርምስ ማለት ነው። ስለዚህ ፖሊሞርፊዝም ማለት ሜኒ ፎርምስ ማለት ነው። እና ደግሞ ኦከር የሚያደርገው ወይም ደግሞ ይሄ ነገር ፖሊሞርፊዝም የሚፈጠረው መቼ ነው? ብዙ ክላሶች ሪሌትድ የሆኑ ክላሶች በሚኖሩን ሰዓት ወይም ደግሞ ሪሌትድ የሆኑ ክላሶች በኢንሄርታንስ በሚያያዙበት ሰዓት ነው ፖሊሞርፊዝምን አፕላይ ማድረግ የምንችለው ማለት ነው። ሶ ፖሊሞርፊዝም እንግዲህ አንዱ የኢንሄርታንስ ናቸው የምናደርግበት ኮንሴፕት ነው ማለት ነው። ሶ እንግዲህ እንደተለመደው ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን ሰብስክራይብ አድርጉ፣ ቪዲዮውንም ላይክ አድርጉ። በቀጣይ የሚተላለፉ ትምህርቶች ለእናንተ በቅድሚያ በኖቲፊኬሽን አማካኝነት ይደርሳችኋል ማለት ነው። ስለዚህ ጊዜ ስናጠፋ ወደ ዛሬው ትምህርታችን እንለፍ። ፕራክቲካል የሆነ ኤግዛምፕል እየሰራን እኔ ኦኬ እንግዲህ መግቢያ ላይ እንደነገርኳችሁ ፖሊሞርፊዝም ነው የምናወራው። ፖሊሞርፊዝም ሜኒ ፎርምስ ማለት ነው። አንድ ብዙ ክላሶች ከኖሩ እና እነዛ ሪሌትድ ከሆኑ ይሄን ፖሊሞርፊዝም የሚባለውን ኮንሰፕት እንጠቀማለን ማለት ነው። ስለዚህ እስኪ እሱን እንዴት ማድረግ እንደምንችል ፕራክቲካል የሆነ ኤግዛምፕል እየተጠቀም እንየው ማለት ነው። ስለዚህ እዚህ ጋር እንደምታዩት አንድ ጃቫ ፋይል ክሬት አድርግ ያለው ሰው እዚህ ጋር የተለያዩ ክላሶችን ክሬት አድርግ ያለው። መጀመሪያ ሱፐር ክላስ ክሬት ላርግ ወይም ደግሞ ፓረንት ክላሱን ክሬት ላርግ ማለት ነው። ሶ ካልኩሌት የሚባል ሱፐር ክላስ ክሬት ላርግ። ይሄ ክላስ አንድ ሜትድ ይኖረዋል ማለት ነው። ያ ሜትድ ደግሞ ለእያንዳንዱ ኢንሄሪት ለሚያደርጉት ክላሶች ወይም ለሰብ ክላሶች በሙሉ የተለያየ ፎርም እየያዘ ስራዎችን የሚሰራ ነው የምንፈልገው ማለት ነው። ስለዚህ ፐብሊክ ቮይድ ኮምፒዩት የሚባል ክላስ ማነው ሜትሪክ ክሬት ላርግ። ሁለት ፓራሜትሮችን የሚወስድ ይሁን። ሶ ሁለት ፓራሜትር ፓስ አድርግለታለሁ። እነዛ ቁጥሮች ይደምራል፣ ይቀንሳል። ስለዚህ እስኪ ቴስት ለማድረግ እዚህ ጋር የሆነ ነገር ልስራ። ኦኬ ፕሪንት ያርግልኝ አይ ኤንድ ጄ። ይሄን ፕሪንት ሶሪ ይሄን ፕሪንት የሚያደርግ ሜትድ ነው እዚህ ጋር የሰራሁት። ስለዚህ ሜን ሜትድን የሚይዝልኝ ደግሞ አንድ ክላስ ክሬት ላርግ። ክላሱን ስም ፖሊ ልበለው። ሶ የራሱ ሜን ሜትድ ይኖረዋል። እዚህ ሜን ሜትድ ላይ ኦብጀክት ክሬት እናርግ ፓረንት ክላሳችን በመጠቀም ሲ የሚባል ኦብጀክት ኒው ካልኩሌት። ኦኬ ሶ ሲ ዶት ኮምፒዩት ስለው አክሰስ ማድረግ እችላለሁ። ሁለቱን ቁጥሮች ፓስ አድርግለታለሁ፣ ኢንቲጀሮች ማለት ነው። ስለዚህ ራን ባደርገው አይ እና ጄ የያዙትን ቫሊዩ ኖርማሊ ዲስፕሌይ ያደርግልኛል ማለት ነው። እንደምታዩት እንግዲህ 7 ኤንድ 8 የሚል ሪዛልት አግኝተናል ማለት ነው። ኦኬ አሁን ወደ ዋናው ስራችን ስናልፍ እንግዲህ ምንድነው የምናደርገው? ካልኩሌት ለሚባለው ክላስ ሪሌትድ የሆኑ ክላሶችን ክሬት እናደርጋለን። እነዛ ኤክስቴንድ ያደርጋሉ ወይም ኢንሄሪት ያደርጋሉ ማለት ነው። ከዛ በኋላ ይሄ ፐብሊክ ቮይድ ኮምፒውት የሚባለው ክላስ የተለያየ ፎርም እየያዘ ለነዛ ሰብ ክላሶች የተለያየ ስራ መስራት እንዲችል ነው የምናደርገው ማለት ነው። ስለዚህ ሶስት ክላሶችን ክሬት እናደርግ። የመጀመሪያውን ክላስ አድ ልበለው። አዲሽን የሚሰራ ክላስ ማለት ነው። ሶ በተመሳሳይ መንገድ ሶስት ክላሶችን ክሬት አድርጋለሁ። ሁለተኛውን ክላስ ሰብ ልበለው፣ ሰብትራክሽንን የሚሰራ ማለት ነው። ሶስተኛውን ክላስ ደግሞ መልቲ ልበለው፣ መልቲፕሊኬሽን የሚሰራ ማለት ነው።
እዚህ ጋር እንደምታዩት እንግዲህ ክላሶቹ ተዘርዝረው እናገኛለን በሌፍት ሳይድ ማለት ነው። ስለዚህ ምንድን ነው የምናደርገው? ይሄን ሜትድ ነው መጠቀም የምንፈልገው። መጀመሪያ ግን እነዚህ ይሄን ለማድረግ ምን መሆን አለባቸው? ኤክስቴንድ ማድረግ አለባቸው ማለት ነው። ኤክስቴንዲስ ፓረንት ክላሳችን ካልኩሌት የሚለውን ማለት ነው። ሶ ኤክስቴንድ እናደርጋቸዋለን ሁሉንም፣ ሶስቱንም ኤክስቴንድ እናደርጋቸዋለን። ምክንያቱም ሪሌትድ መሆን አለባቸው ስላል ኢንሄርታንስ ነው እንግዲህ እዚህ ጋር እየሰራን ያለ ነው። ኢንሄርታንስ የሚለውን ቱቶሪያል ያያችሁ ልጆች በደንብ ግልጽ ይሆንላችኋል ማለት ነው። ሰው ኢንሄሪት ስናደርገው እዚህ ጋር ፓረንት ክላስ ላይ ያለውን ሜትዶች መጠቀም እንችላለን። ሶ ይሄን ሜትድ ስሙ ሳይቀየር ቀጥታ ኮፒ አድርገን እያንዳንዱ ክላስ ላይ አፕላይ ማድረግ እንችላለን ማለት ነው። እና የተለያየ ፋንክሽን እንሰጠዋለን፣ ነገር ግን የሜትዱ ስም አይቀየርም። ሶ እዚህ ጋር አዲሽን ስለሆነ የሚሰራው እዚህ ጋር አይና ጄን እንዲደምርልኝ አደርገዋለሁ ማለት ነው። አይ ፕላስ ጄን ዲስፕሌይ ያደርግልኛል። ይሄኛው ማይነስ ስለሆነ ሰብስትራክሽን ስለሆነ ይሄ ደግሞ ከአይ ላይ ጄን ይቀንስልኛል። ሶስተኛው ማባዛት ነው፣ ሞልቲፕሊኬሽን አይና ጄን አባስቶ ዲሲፕሊን ያደርግልኛል ማለት ነው። እንደምታዩት እንግዲህ ሜን ሜትድ ላይ ያለው ሜን ክላስ ወይም ፓረንት ክላስ ላይ ወይም ሱፐር ክላሱ ላይ ያለው ሜትድ ኮምፒውት የሚል ነው። እያንዳንዱ ሰብ ክላስ ላይ ያለው ኮምፒውት የሚል ራሱን ሜትዱ ነው የወሰድ ነው። ሌላ ምንም አዲስ ነገር አላደረግንም ማለት ነው። ሶ ታች ፖሊ የሚለው ክላሳችን ላይ እንሂድና ሜን ሜትዳችን ላይ ይሄን ኮመንት ማድረግ እንችላለን። ምንተውም ችግር የለውም። ሰው ኮመንት ላድርገው እና እስኪ ኦብጀክት ክሬት ላድርግ ለእያንዳንዱ ሰብ ክላስ። የመጀመሪያው ሰብ ክላስ አድ የሚል ነው። ኤ የሚባል አዲስ ክላስ ክሬት ላድርግ። ማነው ኦብጀክት ክሬት ላድርግ። ሁለተኛው ሰብ ነው። ስለዚህ ኤስ የሚባል ኒው ኦብጀክት ክሬት ላድርግ። ሶስተኛው መልቲፕሊኬሽን ነው። ኤም የሚባል ኦብጀክት ክሬት ላድርግ። ሶ ሁሉንም ለሁሉም ኦብጀክት ክሬት አድርጌያለሁ ማለት ነው። ስለዚህ ለእያንዳንዱ ኦብጀክታቸውን ተጠቅሜ እንግዲህ ቫሊዩ ፓስ ሳደርግለት ፕራዮሪቲውን ይሰጣቸውና አንድ ሜትር ነው፣ ግን ለእያንዳንዱ ሰብ ክላስ ለተሰጠው ስራ የሚፈልገውን ስራ ኮምፒውት ማድረግ ይችላል ማለት ነው። ስለዚህ የመጀመሪያው ኦብጀክት ኤ ነው፣ ከአዲሽን የመጣ ኦብጀክት ነው። ዶት ስለው ኮምፒውት የሚል ይመጣልኛል። ተመሳሳይ ቁጥር ልስጠው እና እንየው እንግዲህ ተመሳሳይ ቁጥር ፓስ ላድርግለት። ሁለተኛው ክላስ ኤስ ነው። ማን ነው? ሁለተኛው ኦብጀክት ኤስ ነው። ሶ ለሱም ተመሳሳይ ቁጥር ነው የምሰጠው። እንግዲህ ሁሉንም ስራ መስራት ይችላል ይሄ አንድ ሜትድ ፖሊ ፎርም ይዞ ወይም የተለያዩ ፎርሞችን ይዞ ማለት ነው። ሶስተኛው ኦብጀክታችን ኤም ነው። ለሱም ይሄን ልስጠው ማለት ነው። ሶ ራም ባደርገው እንግዲህ ምንድን ነው የሚፈጠረው? የእያንዳንዱን ክላሶች ስራ ይሄ ሜትድ እያንዳንዱ ክላስ ላይ የተሰጠውን ስራ የተለያየ ፎርም በመያዝ ይሰራል ማለት ነው። እዚህ ጋር እንደምታዩት እንግዲህ የመጀመሪያው 15 የሚለው የአዲሽን ነው፣ 7 ሲደመር 8 ማለት ነው። ሁለተኛው ኔጌቲቭ ዋን ነው፣ የሰብስትራክሽን ነው። 7 ማይነስ 8 ኔጌቲቭ ዋን ይመጣል። ሶስተኛው መልቲፕሊኬሽን ነው፣ 7 ሲባዛ በ6 56 የሚል ሪዛልት ሰጠኝ ማለት ነው። ስለዚህ ይሄ ኮምፒውት የሚባለው አንድ ሜትድ ኢንሄሪት በማድረግ ወይም ፖሊሞርፊዝምን አፕላይ በማድረግ የተለያዩ ስራዎችን መስራት ቻለ ማለት ነው። ኢቨን ይሄኛውን ኮመንት ያደረግኩትን ባስወግደው ሜን ሜትድም ስራውን ይሰራል፣ ለሰብ ክላሶችም ስራውን ይሰራል ማለት ነው። እስኪ ራን እናድርገውና እኔ ይህም እንደምታዩት 7 ኤንድ 8 የሚለው ደግሞ ሜን ፓረንት ክላሱ ላይ ያለው ትእዛዝ የተሰጠው ስራ ነው ማለት ነው። ስለዚህ ይሄ እንግዲህ ፖሊሞርፊዝም የሚባለው ዋናው አድቫንቴጁ ምንድን ነው? አዲሽንን፣ ሰብስትራክሽንን፣ መልቲፕሊኬሽንን ለመስራት ሶስት የተለያዩ ሜትዶች ያስፈልጉኝ ነበር፣ ክሬት ማድረግ እያንዳንዱ ክላስ ውስጥ ማለት ነው። ነገር ግን ኤክስቴንድ በማድረግ አንዱን ክላስ ማነው አንዱን ሜትድ በመጠቀም የተለያዩ ስራዎችን በመስጠት በእያንዳንዱ ክላስ ውስጥ እና ኢንሄርታንስን በመጠቀም ወይም ኤክስቴንድ በማድረግ የተለያየ ፎርም እየያዘ በአንድ ሜትድ ብዙ ስራዎችን ማከናወን እንድንችል ያስችለናል ማለት ነው። ሰው ለዛሬ የላቸው የመጣው ትምህርት እንግዲህ ይህን ይመስላል። በቀጣይ በሌላ ቱቶሪያል እመለሳለሁ ማለት ነው። ጥያቄ አስተያየት
ካላችሁ ኮመንት ቦክስ ላይ አስቀምጡልኝ። ቪዲዮውን ላይክ አድርጉ፣ ቻናሉን ሰብስክራይብ አድርጉ፣ ከተመቻችሁ ለጓደኞቻችሁ ሼር አድርጉ። ላይክ ስታደርጉ ይሄ ትምህርት ለብዙ ኢትዮጵያውያን ተደራሽ መሆን ስለሚችል ማለት ነው። ሰው በቀጣይ በሌላ ትምህርት እስከምንገናኝ ድረስ ይመቻችሁ። ባይ ባይ።